ስጥለኛ ይስጥልኝ የተከበራችሁ ተመልካቾቻችን አዲስ አበባ ከሚገኘው የኢሳት ዋናው ስዲዮ ዜናዎቻችን ጀምረዋል ከዜናዎቹ ጋር ቅድስት አሳፋና በመልክት ቋንቋ ደግሞ ዳዊት ጎሳያ በሆናችሁ ቆይታ እናደርጋለን አሁን የተደረገው የሰላም ስምምነት ሁል ጊዜ በጦርነት እንደማይኖር ህወሀት ሊማርበት የሚገባ የፖለቲካ ክስተት ነው ሲሉ ፖለቲከኛው ነቢዩ ስሁል ተናገሩ የፕሪቶሪያው የሰላም ንግግር ውጤታማ እንዲሆን ከመትጋት ባሻገር ህዝቡን የአማከለ ተጨማሪ ውይይት ያስፈልጋል ያሉትን አቶ ነብዩ ስሁል ወቅቱ ዴሞክራሲ የሚወለድበት አጋጣሚ መሆኑን ጠቁሟል እዮብ ደመቀ ከእንግዲህ ወደ ጦርነት የምንገባበት ምንም ምክንያት የለም ጫሪዎችም አደብ ገዝተዋል ሲሉ ፖለቲከኛው ነበዮ ስሁል ተናገሩ ነገር ግን በቀጣይ ጠባይ ጭሩም አይመለሱም ማለት አይደለም የቻሉትን ሊያደርጉ ይችሉ ይሆናል ያሉት ፖለቲከኛው ይህ አሁን የተገኘው እድል ሁላችንንም ሊገዛ የሚችል መርህ ሊሆን ይገባል ብለዋል ሰላማዊና ፖለቲካዊ ትግል ነው ከዚህ በኋላ የምናካሄደው እዚህ ላይ አንድ የማይታለፍ ነገር የአዲሱ ትውልድ ሚና ነው እንግዲህ ከቆዩን ዘርፈ ብዙ ችግሮች አንዱ የአዲሱ ትውልድ ሚና አለመረጋገጥ ነው እንደሚታወቀው ቲፒኤልኤፍ እሱና እሱ ብቻ የሚገዛት ትግራይ የሚፈነጭባት ኢትዮጵያ እንድትኖር ብቻ ነው የሚፈልገው አሁን ያገኘነው ሰላም ዘላቂ እንዲሆን ወደ ችግሩ እንዴት ገባን የሚለውን መንስኤ በማወቅ ምሁራን ህዝቡን ያማከለ ውይይት ሊያደርጉ ይገባል ብለዋል ፖለቲከኛው ነብዩ ስሆል ኢትዮጵያዊ እንደ አንድ ትግራዊ እንደ አንድ ፖለቲከኛ ሀሳብ ለመስጠት እንደመጣሁ በዛ ደረጃ ትግራይን መሰረት አድርገን ብናያቸው የተሻለ ነው እንግዲህ ጦርነቱ ቲፒኤልፍ እንደፈለገው እንደጠመረው ፈለገው ስንል ደግሞ በአጭር ጊዜ ሳይሆን ለዘመናት ይመኘው የነበረ እንደ ስትራቴጂ ይቆጥረው የነበረ ጦርነት ነው እንደሚታወቀው ህወሀት በዲሞክራሲ አያምንም በሀሳብ ልዕልና አያምንም በአማራጭ ሀሳብ አያምንም ቲፒኤልፍ የሚያምነው ጦርነት ነው በጦርነት ነው መዳን የምችለው ስርዓቴን ማስቀጠል የምችለው አስተሳሰብን መጫን የምችለው ብለው የሚያስብ ስርዓት እንደሆነ ይታወቃል በጦርነት ተወልዶ በጦርነት ያደገ አሁንም ጦርነት አማራጭ አድርጎ የሚያይ ኃይል እንደሆነ ይታወቃል ስለዚህ መሰረቱ የዚህ ጦርነትም ከዚህ በፊትም የተደረጉ በውስጥም ለአቅመ ጦርነትም ባይደርሱ ስንት ፍጅት ፍጅትና ስንት እልቂቶች በዚህ ቡድን እየተፈጠረ እንደነበረ ሁላችንም እናውቃለን ይሄ ከምን መነጨ ካን ከቡድኑ አስተሳሰብ ነው የመነጨው ይሄ የፖለቲካ ምክንያት ነው ከታሪክ ጋር ተያይዞ ከኮሚኒዝም አስተሳሰብ ጋር ተያይዞ የጨቋኝ ተጨቋኝ ትርክት በመፍጠር አብዛኛው ያልነበረ የነበረ ከሆነ ደግሞ በቀላሉ መፍታት የሚቻል በማከም መሻገር የምንችለው የነበረ ቁስሉ እንዲባዛ በማድረግ ህዝቦች ወደ መጠራጠር ወደ መፈራራት ብሎም ወደ አሰቃቂ ግጭት እንዲገቡ እያደረገ ነው የቆየ ከኢሳት እውነትና ንጋት መርሃ ግብር ጋር ቆይታ የነበራቸው አቶ ነብዩ ሰሁል ህወሀት የምኖረው በጦርነት ነው ስልጣኔን የማስቀጥለው በጦርነት ነው ብሎ የሚያምን ቡድን በመሆኑ ለአቅመ ጦርነት አይብቃ እንጂ ውስጥ ውስጡን ብዙ ፍጅት ማድረጉን አስታውሰዋል የሚናገርለት ሰው አቶ ስለቆየ ነው እንጂ ትፒኤልፍ ላለፉት 5 ዓመታት በትግሉም መንግስት ከሆነም በኋላ የጨፈጨፋቸው ያስወገዳቸው በፖለቲካ አስተሳሰባቸው በአካባቢ ማንነታቸው የጨፈጨፋቸው ብዙ ዜጎች አሉ በትግራይ ደረጃ በትግራይ ልሂቃን ምሁራን የፖለቲካ ኃይሎች እንዲሁም ምልአተ ህዝቡ ያማከለ ሌላ ተጨማሪ ውይይት አስፈልገን የህወሀት ቡድን በደቡብ አፍሪካ ከኢትዮጵያ መንግስት ጋር የሰላም ንግግር አድርጎ በኬንያ የንግግሩን ማስፈጸሚያ ላይ ያተኮረ ውይይት በማድረግ ታጠቃውን መሳሪያ ለመፍታት የተስማማ ቢሆንም እስካሁን ትጥቅ ሳይፈታ ትንፋሽ በመውሰድ ላይ መሆኑን አስተያየት ሰጪዎች ይናገራሉ ኢትዮጵያ በሰላም ጦት ዜጎች ተሸማቀው የሚኖርባት ሀገር እንዳትሆን ሰላምን ከማስፈን ረገድ ሁሉም የሚጠበቅበት እንዲወጣ የሰላም ሚኒስትሩ አቶ ብናልፍ አንዱ አለም ጥሪ አቀረቡ በሰሜኑ የሀገሪቱ ክፍል የነበረውን ግጭት በማቆም ለዜጎች ሰላም ሲባል የተደረገው ስምምነት ተስፋ ሰጪ በመሆኑ ለተግባራዊነቱ ሁላችንም ልንሰራ ይገባል ሲሉ ሚኒስትሩ አሳስበዋል በኢትዮጵያ ሰላም እንዲሰፍን እገዛ የሚያደርግ ብሔራዊ የሰላም ኮሚቴ ተቋቁሟል ምስልየ ሀሽም ተጨማሪ አላት በኢትዮጵያ የዜጎችን ሰላም የሚነሱ ጉዳዮች እዚህም እዛም እየተከሰቱ መሆናቸውን ተከትሎ ዜጎች ደህንነታቸው አደጋ ላይ ወድቆ በስጋት ውስጥ ስለመሆናቸው በየቀኑ የሚሰሙ መረጃዎች ያመላክታሉ በብሔራዊ የሰላም ምክር ቤት ምስረታ መድረክ ላይ ተገኝተው ንግግር ያደረጉት የሰላም ሚኒስትሩ አቶ ብናልፋንዱ አለም ኢትዮጵያ ዜጎች ተሸማቀው የሚኖሩባት ሀገር እንዳትሆን የሚታዩ የሰላም ችግሮችን ለማስወገድ ሁላችንም የዜጎች የመጀመሪያ ጥያቄ በሰላም ወጥቶ በሰላም የመግባት ጥያቄ ነው ስለ በሰላም ወጣው ስለ መግባታቸው ዋስትና ካላገኙ ስለ ነገ የማሰብ ስለ እድገት የማሰብ ስለ ብልጽግና የማሰብ ስለ ኑሮ ህይወታቸው የማሰብ አቅማቸው ይዳከማል ሁሌ በስጋት የሚኖር ህብረተሰብ ሁሌ ለህልውናው የሚፈራና የሚሰጋ ህብረተሰብ ህዝብ ወደ እድገት የመሄድ እድሉ በጣም ጠባብ ነው ምናልባትም ወደ ዜሮ የተጠጋ ነው ስለዚህ አሁን በሀገራችን በተለያዩ አካባቢዎች የምንመለከታቸው ችግሮች የዜጎቻችንን በሰላም ወጥቶ በሰላም የመግባት ህልውና አደጋ ላይ የሚጥሉ ለመኖር ጥያቄ ምልክት ውስጥ የሚያስገቡ ችግሮች እንዲፈቱ በሰላማዊ መንገድ እልባት እንዲያገኙና እንዲቋጩ ማድረግ ከመላው ህዝብ የሚጠበቅ ከመንግስትም የሚጠበቅ በተለይ ደግሞ ህብረተሰቡ በጋራ ሆኖ እንዲሰራው የሚጠበቅ ስራ መሆን አለበት ሚኒስትሩ አክለውም በሰሜኑ የአገሪቱ ክፍል የነበረውን ጦርነት በማቆም የዜጎችን ሰላም ለማረጋገጥ በቅርቡ የተደረገው ስምምነት አንዱ የዜጎችን ሰላም ዋስትና ማረጋገጫ በመሆኑ ሁሉም ለተግባራዊነቱ እንዲረባረብ ሚኒስትሩ ጥሪ አቅርበዋል በሰሜኑ የሀገራችን ክፍል የተፈጠረውን ግጭት ጦርነት በሰላማዊ መንገድ ለማስቆም በሰላም ድርድር ለመፍታት የተጀመረው ተስፋ የተደረሰበት ስምምነትና የተገኘው ውጤት መላውን ህዝብ ያስደሰተ ብዙ ተስፋን የጫረ መረጋጋትንና በተወሰነ ደረጃ ፎይታንም የፈጠረ ስለሆነ እንደዚህ አይነት ስራዎች ተጠናክረው መቀጠል ይኖርባቸዋል አሁን የተመሰረተው የሰላም ምክር ቤትም ለሀገሪቱ ሰላም መረጋገጥ ጉልህ ሚና እንዲጫወት አቅጣጫ አስቀምጠዋል በሁሉም የሀገሪቱ አካባቢዎች የሚታዩ ግጭቶች በዜጎች ላይ የህልውና አደጋን ጭምር የሚያመጡ አለመረጋጋትን የሚያመጡ ሞትና መፈናቀልን የሚያመጡ የንብረት መውደም የሚያስከትሉ ችግሮች በሰለጠነ መንገድና በሰላማዊ መንገድ እንዲፈቱ ይህ ምክር ቤት የበኩሉን አስተዋጽኦ እንዲያደርግ ይጠበቃል የሰላም ሚኒስቴር ሚኒስትር ዴታ አቶ ታዬ ደንዳ ስለ ምክር ቤቱ ምስረታ በሰጡት ማብራሪያ ማህበራዊ ፍትህ ማረጋገጥና ፖለቲካዊ ነጻነትን ማስፈን የምክር ቤቱ ዋነኛ ዓላማ እንደሆነ ተናግረዋል እኛ የምንመራው ተቋም በውስጡ ሰላም ያለው ዜጎችን በአግባቡ የሚያገለግል የሰላም ጸር ሳይሆን የሰላም መሰረት እንዲሆን መምራት ያስፈልጋል በምን በምንመራው ተቋም ውስጥ መስፋን ያስፈልጋል በሀገር አቀፍ ደረጃ የሚፈጠሩ አለመግባባቶች በሰላማዊ መንገድ እንዲፈቱ መምከር በየአካባቢው የሚታዩ ውጥረቶችን ወደ ግጭት እንዳያምሩ የሽምግልና ጥረቶችን ማስተባበር ግጭቶች ሲከሰቱ በትብብር የመፍትሄ አቅጣጫዎች ላይ እንዲሁም የሰላም ፖሊሲን መሰረት በማድረግ የግለሰብ የቤተሰብና የማህበረሰብ ሰላምን የመገንባት ስልቶችን ቀይሶ እንዲተገበሩ አቅጣጫ ማስቀመጥ የምክር ቤቱ ስልጣንና ተግባር እንደሆነም በጉባኤው ተገልጿል በምክር ቤቱ የመስረታ ጉባኤ ላይ የሃይማኖት አባቶች ከፍተኛ የመንግስት አመራሮች እንዲሁም ከክልሎች የተውጣጡ ሽማግሌዎች ተሳትፈዋል በልማትና መልካም አስተዳደር ስራዎች ላይ ህዝቡ የሚያነሳቸውን ጥያቄዎች ልዩ ትኩረት ሰጥቶ መመለስ ይገባናል ሲሉ የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ገለጹ የክልሉ ምክር ቤት ስድስተኛ ዙር ሁለተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ በባህር ዳር ከተማ እየተካሄደ ነው የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በህግ ማስከበር ና የዜጎች እንደህነት በማስጠበቅ በጦርነት የተጎዱ አካባቢዎችን መልሶ በማቋቋም የኑሮ ውድነትን በመቀነስ የተማሪዎችን ስነ ማሻሻል ላይ በትኩረት መስራት እንደሚገባ አመልክተዋል የተጓተቱ ፕሮጀክቶችን ለይቶ በመገምገም በጊዜ እንዲጠናቀቁ ማድረግ እንደሚገባም አስገንዝበዋል በልማትና መልካም አስተዳደር ስራዎች ላይ ህዝቡ የሚያነሳቸውን ጥያቄዎች ልዩ ትኩረት ሰጥቶ ለመመለስ አቅደን ልንሰራ ይገባል ሲሉም አብራተዋል የህግ ማስከበርና የዜጎች ደህንነት በጦርነት የተጎዱ አካባቢዎች ላይ መልሶ የማቋቋም ስራ የኑሮ ውድነትን ሊቀንሱ የሚችሉ የተለያዩ እርምጃዎች መውሰድ የትምህርት ጥራትና የተማሪዎች ስነ ምግባር ማሻሻል በፌዴራልና በክልል በሚሰሩ ፕሮጀክት አፈጻፀም መጓተትና አገልግሎት አለመስጠት ችግሩን እየተለየ መፍትሄ እንዲገኝ ማድረግ ብልሹ አሰራርና ሌብነትን መንደርተኝነትን አለመታገል ስለሆኑ ተቋማዊ አሰራርን በማጠናከር ሁሉም ተቋማቶች የህዝብ ጥያቄዎች እንዲመለሱ አቅደ ልንሰራም ይገባል ክልሉ በግብርና በቱሪዝም በኢንዱስትሪና በማዕድን መስኮች ሰፊ የመልማት አቅም ያለው ነው ያሉት ወይዘሮ ፋንቱ ለዚህም በሁሉም አካባቢ ያለው የኢንቨስትመንት እንቅስቃሴ ማሳያ መሆኑን ገልጸዋል ከክልሉ አመራርና ምክር ቤት የሚጠበቀው ባለሀብቶች ፈጣን ቀልጣፋና ፍትሃዊ አገልግሎት እንዲያገኙ አስፈላጊውን ድጋፍ ማድረግ መሆኑንም አስረድተዋል ከዚህ ጎን ለጎንም በኢንቨስትመንት ስንት አጥረው የተያዙ መሬቶች ላይ የተጠያቂነት እርምጃ በመውሰድ የህብረተሰቡን የዕለት ተዕለት ጥያቄ ከስር ከስር መመለስ እንደሚገባ ማሳስበዋል ክልላችን ያለው እምቅ አቅም ለኢንዱስትሪ ለኢንቨስትመንት ምቹና ተመራጭ በመሆኑ ከጊዜ ወደ ጊዜ ፍሰቱ በሁሉም አካባቢ እየጨመረ ስለሆነ ወደ ልማት እንዲገቡ ሰፊ ድጋፍም ማድረግ ለነገ የማይባል ትልቅ ተግባር ነው ከዚሁ ጎን ለጎን አላግባብ ታጥረው የተያዙ መሬቶች ወደ ልማት እንዲገቡ ማድረግና ድጋፍ ማድረግ ተገቢ ሆኖ ጎን ለጎን የተጠያቂነት አሰራርም ሊሳፍን ይገባል የክልሉ ምክር ቤት በሁለት ቀናት ቆይታው የተለያዩ ተቋማት ሪፖርትን በማዳመጥ በአጀንዳዎች ላይ በመምከርና ሹመቶችን መርምሮ በማጽደቅ ይጠናቀቃል ተብሎ ይጠበቃል ሲል የዘገበው ኢዜአ ነው ለዘመናት እንጠቀምበት ከነበረው የእርሻ መሬታችን መንግስት ሊያፈናቅለን ነው ሲሉ በደቡብ ክልል ጋሞ ዞን አርባ ምንጭ ዙሪያ ወረዳ ሸራ ቀበሌ አርሶ አደሮች ቅሬታቸውን አቀረቡ አርሶ አደሮቹ የዞንና ወረዳ አመራሮች በህገወጥ መንገድ ከ79 ሄክታር መሬት በላይ ያለውን የሙዝና የፍራፍሬ ማሳችንን ሊያወድምብን በመሆኑ የመንግስት የበላይ አካል ይደረስልን ሲሉ ጠይቀዋል አመራሮቹ ያለ ወደ አርባ ምንጭ ከተማ ተጠቃለላላች በሚል አስተዳራዊ በደል እያደረሱብን ነው በማለት በአካባ የአካባቢው ህዝብና መንግስት ግጭት ከመፍጠሩ በፊት አጥፊዎች ሃይ ሊባሉ እንደሚገባም አሳስበዋል የአርባ ምንጭ ዙሪያ ወረዳ ሸራ ቀበሌ አስተዳደር በበኩሉ በግድ በህዝብ ላይ ጫና ለመፍጠር የሚሞክሩ አካላት ከድርጊታቸው ሊታቀቡ እንደሚገባ መልክተዋል ባዩ

ይህ የጋሞ አባቶች የድረሱልን ጥሪ ነው በደቡብ ክልል ጋሞ ዞን አርባ ዙሪያ ወረዳ የሚገኙ አርሶ አደሮች በክልሉ የመንግስት አካላት አስተዳደራዊ በደል እየደረሰብን ነው ይላሉ አርሶ አደሮቹ ለዘመናት አትክልትና ፍራፍሬ በተለይም ሙዝ በማምረት ኢትዮጵያን ከመመገብ አልፎ ለኤክስፖርት የሚውል ምርት ላይ ቢሆኑም የዞንና የወረዳ አመራሮች በመመሳጠር ከሰባዘጠኝ በላይ ሄክታር መሬታችን ላይ ያለውን ንብረታችንን ሊያውድሙብን ነው ሲሉ ላይ አስረድተዋል አሁን የምንገኘው በጋሞ ዞን አርባ ዙሪያ ወረዳ ሸራ ቀበሌ ነው በዚህ አካባቢ እንግዲህ በርካታ አርሶ አደሮች ይኖራሉ እነኛ አርሶ አደሮች የሚተዳደሩት በአትክልትና ፍራፍሬ ነው ይህንን የሙዝ እና ፍራፍሬ ቦታ ወደ ከተማ ይገባል መባሉን ተከትሎ ህይወታችን አደጋ ላይ ወድቋል ሲሉ በተደጋጋሚ ቅሬታ አቅርበዋል ያለን ቅሬታ እንግዲህ ያው እኛ በአርባ ምንጭ ዙሪያ ወረዳ ውስጥ ነው የምንገኘው አርባ ዙሪያ ወረዳ እኛን ኪዶ አሳልፎ ለሌላ አካል ሰጥቷል የእኛ ወረዳው እኛን ኪዶ ለሌላ አካል አሳልፎ ሰጥቷል ከዚህ በፊት ቀበሌው በከተማ ይጠቃለል የሚል ጥያቄ ቀርቦ እኛ ከተማ እንሆናለን ብለን እስክንጠይቅ ድረስ ሁለተኛ እንዳትመጡ ብለን መልሰናል ከዛ በኋላ በየጊዜው በየቀኑ ህዝቡ ተረጋግቶ እንዳይኖር እያደረጉ ነው ይመጣሉ ይቀሰቅሳሉ ይመጣሉ አመራሩን ይይዛሉ በዛ ምክንያት ህዝቡ ተረጋግቶ መኖር አልቻልም ቀበለውን ወደ ከተማ እናጠቀለልን ብሎ በየጊዜው ህዝቡን እያስቸገሩ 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 አሁን መጨረሻ ጫፍ ላይ ደርሷል ይህን ሙዝ እንዱም የዚህ የዞኑ የፌደራል ክፍያ ይቅድና የአሜሪካ ክፍያ ቢሆንም እኔ አሊግባባም እዚ ጋር አርሶ አደሮችን እኛ አርስን ነው መሬታችን ንብረታችን አታክልታችን ጡረታ ነው ለእኛ ጡረታ የለንም ስለዚህ እኛ አንሆንም ነው ከተማ ለመሆን አልተዘጋጀንም ነው ስለዚህ እነሱ ደግሞ አርባ ሻረ ቃባሌ ወደ ከተማ እናጠቃለ ነው ይሄ ነው በመሃላችን ያለው ድሮ በዛውድ አገዛዝ በፊትም የኖሪ አገር ነው ሻራ ይሄ አሁን ጠቅላላ ቢፈነቅል የት ነው የሚነደው አቅጣጫ ተናል ብለን ጠቅላላ ያለው አተዳደሪያ መኖሪያ ይሄ ነው በቀለኝና ሌላ ምን የለኝ ብዙ ነው የምንተዳድረው ከሀያሺ በላይ አባወራነን የሚሉት የአርባ ምንጭ ዙሪያ ወረዳ ሸራ ቀበሌ የሚገኙ አርሶአደሮች የክልሉ አመራሮች በህገወጥ መንገድ እኛንና በስራችን የሚተዳደሩ በሾች የሚቆጠሩ ዜጎችን ለመበተን ተዘጋጅተዋል በማለት የመንግስት የበላይ አካል ሊደርስልን ይገባል ሲሉ ተማጽነዋል ሻራ ህዝብ በቃ እሻ ላይ ኑሮ ነው ይሄ አታክልቲ ነው መተዳደሪያ ያለችው መሬት ይቺ ቁራጫ ይሷናት መተዳደሪያ ሌላ ምንም ሌላ ንግድ ምናምን እንደ ሌላው አካባቢ ህዝቡ አያውቅም በመዙ ስለምንተዳደር በመንጎሰት በ ማንጎ በሙዝ ሰአት በሙዝ አብካዶ አለ ሎሚ አለ ፓፓያም አለ በዛ ነው የምንተዳደረው በቃ መንግስት እንኳን የሆነ እኛን አጢፍቶ ብገባ ደስ ይለኛል እኛ በህይወት እያለን ከሚገባው ጠፍተን የቀረው ቀርቶ ብገባ ደስ ይለኛል በበኩሌ ማለት ስለዚህ አንፈልግም ነው የህዝቡን እንባ መንግስት አልሰማም ለምን በኢትዮጵያ ላይ እንባ ጠባቂ ያለው ይባላል የቱ ጋ ነው ያለው እስከዛሬ ድረስ ለኛ መልስ አልመጣም ስለዚህ እኔ እንደ ሴትነት አሁን ለመንግስት ማቅር ምንድን ነው ካላቸው መንግስት የእኛን እምባ እንደሰማ እኛ መተዳደራችን ማሳችን ነው አኒ ሞታሉ በቃ በቃ ሲቅለ ሞታሉ ያንን ሲቆረጥ ኒ ይኖራል ይኖራል ሲግሬት የኛ ማፍታ ይፈልል መንግስት ማፍታና ይፈልል በዚ ብዙ ቤተሰብን ያስተዳድራል ብዙ ቤተሰብን ከሃያ በላይ ደሞ ሙዝ ሽጠን ይራሳችን የምንተዳድርበት እናንተ ከተማ ክልል ተውላችሁ ማረቱን ቆርሶ ቆርሶ ለማሸጥ ይፈልጉናል አንድ አብታ ስለ ሰላም አስፈላጊነት አብዝተው የሚረዱት የጋሞ ዞን ዙሪያ ወረዳ ሸራ ቀበሌ አባቶች ከታች ያሉ የመንግስት አመራሮች አትክልትና ፍራፍሬ በመስጠት የሚታወቀው መሬታችንን ወደ አርባ ምንጭ ከተማ እናካልላለን በማለት ታሪካዊ ስተት እየሰሩና የአካባቢውን ህዝብ ከመንግስት ጋር ለማጋጨት እየሰሩ ነው ሲሉ አመልክተዋል ሙዝ ምርት አምርተን በሱ ነው የምንተዳደረው ግን ማዘጋጃ ህዝቡን ወርዶ ሳያወያይ ህዝቡን ለከተማ ባ ቀጥታ በራሱ ጊዜ እንዳስረከበ እንሰማለን ህዝቡን አላወያየም ህዝብ ደግሞ ማዘጋጀን አልፈለግም አርሶ አደርነን አርሰን ነው እህንን ምርት ምርተን ነው የምናረ ያለሱ ገቢ የለንም በሱ ነው ደግሞ እኛ ሁን የቤት እማ ነን ሌላ መተዳደሪያ መያ የምናውቀው የለም እዚ ተወልደናል እዚው አድገናል እዚህ አገፍተናል እዚህ ደግሞ ያላነሰ ልጆችን ወልደን ሰባት ልጆች ወልጃለሁ የልጅ ልጅ አለኝ በዛ ላይ ደግሞ ጥገኛ ከነጋር የሚኖረው ወደ 11 ቤተሰብ ነው ማስተዳድረው ከነጋር 12 ይህንን ማስተዳድረው በዚህ ሙዝ ነው ሻራ ህዝብ ግን ታጋሽ ነው አስተዋይ ነው አመጣጣቸው በስውር ነው በማይታወቅ መንገድ ነው የሚመጡት ህዝቡ አውቆ አምኖ አይደለም ስለዚህ እንደ ሻራ ቀበሌ ባይሆን ይህን ስንት ግጭት ይፈጠራል ህዝቡ ግን ችሎ አይ እኛ ህግና ህግን ተከትለን እንሄዳለን ችግር አንፈጥንም ብሎ ነው እንጂ እስካሁን እንደ ሌላው አካባቢ ቢሆን ስንት ስንት ችግር ይፈጠራል እነሱ ለማሳው ካሳ ብከፍሉም ካሳ አንፈልግም ለምን ሙዝ አሁን ይሄ የደረሰውን እኛ አሁን እንቆንጣል ለምሳሌ አሁን አንድ ሰው የራሱን ደሞዝ የሚበላው ሰርቶ ወይ አስተማሪ ሊሆን ይችላል አክም ሊሆን ይችላል ሰርቶ የሚበላው ሰው ደሞዙን ልቅ ግብል እሺ ይላል እኔ አሁን ያለን ጥያቄ ለምን ማሳው ለእኛ መተዳደር ደሞዛችን ነው በቃ የወር ደሞዛችን ነው በየወሩ ልጆቻችን እናስተምራለን በቃ ያለን ሁሉ በሱ በማሳችን ስለምንጠቀም አንድ ሰው ማሳውን ልቀቅብል እኔ ራሱ በሰንትነቴ አልስማማም የአርባ ምንጭ ዙሪያ ወረዳ ሸራ ቀበሌ አስተዳዳሪ የሆኑት አቶ ሙሴ በግዳጅ ህዝብ ላይ ጫና ለመፍጠር የሚሞክሩ አካላት ከድርጊታቸው ሊቆጠቡ እንደሚገባ በማስገንዘብ ካለ ህዝብ ፈቃድ ምንም አይነት የማካለል ስራ ሊተገበር አይገባም ሲሉ አሳስበዋል እስካሁን ድረስ ስንመላለስ ቆይትናል ሻራ ህዝብ ስላላመነ ሌላ ቀበሌያትም ስላላመኑ ቀበሌው የግድ መካለል አለበት በከተማ በማለት ህዝቡ ሳይፈልግ አራሚ ዙራ ወረዳ አስተዳደርንም የመሰለ ተነስቶ አሳልፎ ነው የሰጡን ማለት ነው ልክ ህዝብ እንደተቀበለ አድርጎ የማውራት እና አሳልፎ የመስጠት ነገር ነው የሆነውና አልተቀበልንም እኛ በነቀበለ ላይ እየተደረገ ያለው ነገር ሙሉ በሙሉ ፍታዊ አይደለም መንግስት ከላይ ጥሩ ሆኖ እዚህ ከታች ያሉ ሀላፊዎች እያደረጉ በህዝብ ላይ ያለ ህዝብ ፍላጎት ህዝብን ሳያመኑ ሳያሳምኑ የሚያደርጉት አጠቃላይ ሆነ ጫና ነው በጣም ጫና ነው ይህ ሊወገዝ ይገባ ነው ይሳት በጉዳዩ ዙሪያ የአርባ ምንጭ ዙሪያ ወረዳና የጋሞ ዞን እንዲሁም የአርባ ምንጭ ከተማ ስራ ኃላፊዎችን ለማነጋገር ተደጋጋሚ ሙከራ ቢያደርግም አመራሮቹ ፈቃደኛ ሳይሆኑ ቀርተዋል በቀጣይም ሌሎች የሚመለከታቸውን የመንግስት አካላት በማነጋገር በስፋት የምንመለስበት ይሆናል የውጭ ባለፈው አመት ግንቦት በተደረገው ምርጫ ወደ ስልጣን የመጡት የሶማሊያ ፕሬዚዳንት ሐሰን ሼክ ሙሐሙድ በወራት ውስጥ ለሁለተኛ ጊዜ ለአራት ቀናት ይፋዊ ስራ ጉብኝት ኤርትራ መግባታቸው ተሰማ ሐሰን ሼክ ሙሐሙድ ከልዑክ ቡድናቸው ጋር አስመራ ዓለም አቀፍ አየር ማረፊያ ሲደርሱ በፕሬዝዳንት ኢሳያስ አፈወርቂ አቀባበል እንደተደረገላቸው የኤርትራ ማስታወቂያ ሚኒስትር የማነገብረ መስቀል በትዊተር ገጻቸው አስታውቀዋል ፕሬዚዳንት ሀሰን ሼክ ወደ ስልጣን ከመጡ ወዲህ ለይፋዊ የስራ ጉብኝት በቀጠናው ወደሚገኙ ሀገራት የተጓዙ ሲሆን ወደ ኤርትራ ሲያቀኑ ግን በጥቂት ወራት ውስጥ ለሁለተኛ ጊዜ መሆኑ ነው የኤርትራው የማስታወቂያ ሚኒስትር እንዳሉት ፕሬዚዳንቱ ኤርትራ የተገኙት ለስራ ጉብኝት ነው ከማለት ውጪ ሀሰን ሼክ መሐሙድ በአስመራ ቆይታቸው ስለሚያከናውኗቸው ጉዳዮች ያሉት ነገር የለም ይሁን እንጂ በኤርትራ የሚገኙት የሶማሊያ ወታደሮች ጉዳይ የፕሬዝዳንት ሀሰን ሼክ የጉዞ አጀንዳ ሊሆን እንደሚችል ይገመታል ፕሬዝዳንቱ ሐምሌ 2014 ዓ ም ወደ አስመራ ባቀኑበት ወቅት በኤርትራ ስልጠና ላይ የነበሩ በሺዎች የሚቆጠሩ የሶማሊያ ወታደሮች የምረቃ ስነ ስርዓት ላይ መገኘታቸው ይታወሳል የኤርትራ መንግስት ሐምሌ 3 ቀን 2014 ዓ ም ለሶስት ዓመታት ወታደራዊ ስልጠና ሲወስዱ የነበሩት የሶማሊያ ወታደሮች ፕሬዝዳንቱ በተገኙበት ተመርቀዋል ብሎ ነበር እነዚህ ላለፉት ዓመታት በሶማሊያ ፖለቲካ ውስጥ አወዛጋቢ ሆኖ የቆዩትና በኤርትራ የሚገኙ የሶማሊያ ወታደሮች ጉዳይ የፕሬዝደንቱን ጉዞ ተከትሎ ተመርቀዋል ይባል እንጂ የትና በምን ሁኔታ ኤርትራ ውስጥ እንደቆዩ ግልጽ ሳይሆን ቆይቷል የኮቪድ-19 የእንቅስቃሴ ገደቦች እንዲነሱ በሚጠይቁ የተቃውሞ ሰልፎች የተነሳ ቻይና አለመረጋጋት ውስጥ መግባቷ ተነገረ የተቃውሞ ሰልፉ በጂ ጂንግ ፒንግ የአስር ዓመታት የስልጣን ዘመን በቻይና ታይቶ የማይታወቅ ነው የተባለ ሲሆን ሰልፈኞቹ የእንቅስቃሴ ገደቡ ለአንዴና ለመጨረሻ ጊዜ እንዲነሳ አምረረው እየጠየቁ መሆናቸው ተነግሯል ቃል ኪዳን ተጨማሪ አለው zero COVID rules, chanting end the የኮቪድ-19 ወረርሽኝ ለመጀመሪያ ጊዜ የተገኘው በቻይናዋ ዋን ከተማ እንደ አውሮፓውያኑ አቆጣጠር በወር 2019 ነበር የዓለም ጤና ድርጅትን በጎርጎሮሳውያኑ መጋቢት 11 ቀን 2020 በሽታው የወረርሽኝ ደረጃ ላይ መድረሱን አወጀ የበሽታውን መስፋፋት ለመቀነስ የጉዞ ገዳዮችን መጣል የተለያዩ ህዝባዊ ዝግጅቶችን መሰረዝ እንደዚሁም ጥብቅ እንቅስቃሴ ገደቦችን ተግባራዊ ማድረግ በአለም ላይ ከተወሰዱ እርምጃዎች ውስጥ ይጠቀሳሉ የኮቪድ-19 ወረርሽኝ የመጀመሪያው ተጠቂ የተገኘባት ሀገር ቻይናም በወረርሽኙ በዋንኝነት ከተጠቋ ሀገራት መካከል የምትጠቀስ ሲሆን ሀገሪቱ ዛሬም ጥብቅ እንቅስቃሴ ገደቦችን ተግባራዊ ከማድረግ አልቦዘነችም ይሁን እንጂ ይህ የቻይና መንግስት ጥብቅ እንቅስቃሴ ገደብ ወረርሽኙ በአለም ደረጃ ላይ መግቢያ መውጫ ባሳጣበት ጊዜ እንደነበረው አይነት ተግባራዊ ማድረግ በቻይናውያን ዘንድ የተወደደ አይመስልም ይህ በኮቪድ-19 ወረርሽኝ የተነሳ ከሶስት ዓመታት በፊት የተጣለው የእንቅስቃሴ ገደብ እንዲነሳም የቻይና መዲና ቤጂንግ ጨምሮ ሻንጋይ እና በሽታው በአለም ላይ ለመጀመሪያ ጊዜ የተመዘገብባት ዋን ከተማ ላይ ተቃውሞዎች መደረግ ጀምረዋል ከዚህ በተጨማሪ ሌሎች የአገሪቱ ግዛቶችም የእንቅስቃሴ ገደቡ እንዲነሳ ተቃውሞ እያሰሙ መሆኑ ተነግሯል ሰልፈኞቹ በተቃውሟቸውም ቻይናን እያስተዳደረ የሚገኘው ኮሚኒስት ፓርቲ እንደዚሁም የቻይናው ፕሬዚዳንት ጂንፒንግ ስልጣናቸውን እንዲለቁ የሚጠይቅ ድምፆችን ማሰማታቸው ተዘግቧል የኮሮና ቫይረስ እንደገና ማገርሸትን ተከትሎ पासा लफनो आदि अड्डी से कसबाई बाडर गई चुकी चाइना शंघाई खत बिचा ሀያ ሚሊዮን ዜጎች ከቤታቸው እንዳይንቀሳቀሱ ሆነው ነበር ነዋሪዎቹ ከኮቪድ-19 ነጻ መሆናቸው እስኪረጋገጥ ድረስም ከቤታቸው መውጣት በጭራሽ አይፈቀድላቸውም በቻይና መሰል እንቅስቃሴ ገደቦች በነዋሪዎችና ና በደንብ አስከባሪዎች መካከል ግብግብ እንዲፈጠር ምክንያት ከመሆን በዘለለ እንደዚህ አይነት ህዝባዊ የተቃውሞ ሰልፍ ሲያስነሳ አልተለመደም አሁን በቻይና ዋና ዋና ከተሞች የኮቪድ-19 የእንቅስቃሴ ገደብ የመረራቸው ነዋሪዎች የተቃውሞ ሰልፎችም ማድረግ ጀምረዋል Except now, growing signs of pushing back. In Guangzhou, crowds charged at barricades. While in Zhengzhou this week, clashes at the Foxconn factory making iPhones. ዲዲ ለተቃውሞም እነሳት ምክንያት የሆነው ኦሩምኪ በምትባል የቻይና ከተማ በሚገኝ አንድ አፓርትመንት ውስጥ በተከሰተ የሳት አደጋ አስር ሰዎች መሞታቸውን ተከትሎ የእንቅስቃሴ ገደብ ባይጣል ኖሮ የሰዎችን ሕይወት መታደግ ይቻል ነበር በሚል እንደሆነ መገናኛ ብዙሀን ዘግበዋል ይህንን መነሻ ያደረገው የኮቪድ-19 የእንቅስቃሴ ገደቦች እንዲነሱ የማድረግ የተቃውሞ ሰልፍም በቤጂንግ ሻንጋይ እና ውሃን ከተሞች እየተካሄዱ ነው በፈረንጆቹ 2019 መገባደጃ በውሃን ከተማ ከተከሰተው የኮሮና ወረርሽን ጀምሮ በዢጂንፒንግ የሚመራው የቻይና መንግስት የዜሮ ኮቪድ ፖሊሲን ቀርጾ ተግባራዊ ሲያደርግ ቆይቷል ተመልካቾቻችን አሁን ደግሞ ለሰዓት ወደ አዘጋጀ ነው መረጃ እናልፋለን በቅድሚያም ስፖርት በኳታሩ የዓለም ዋንጫ አሜሪካን ከኢራን የሚያገናኘው የምድብ መዝጊያ ጨዋታ ከወዲሁ በጉጉ ተጠብቋል ሁለቱ ሀገራት በተለይም በፖለቲካው ያሉበት ከፍተኛ ውጥረትን ተከትሎ ጨዋታው ከእግር ኳስ ግጥሚያ በላይ የሆነ ትርጉም አሰጥቶታል ኢራንና አሜሪካ በእግር ኳስ መድረክ በታሪክ ለሶስተኛ ጊዜ የሚገናኙ ሲሆን ትልቅ ትርጉም ያለው በዚህ ጨዋታ የሚያሸንፈው ብሔራዊ ቡድን በምድቡ የእንግሊዝና ዌልስን የመጨሻ ምድብ ጨዋታ ውጤት ሳይጠብቅ በቀጥታ አላፊ ይሆናል ሃይማኖት ደስታ ተጨማሪ ይነግረናል ዩናይትድ ስቴትስ በ12 የመካከለኛው ምስራቅ ሀገራት ውስጥ እስከ ፍንጫው የታጠቀ ከ 5200 በላይ ጦር እንዳላት ይነገራል ቀጠናውን በፈለጋት መንገድ የመዘወር ትልቅ አቅም አላት የሚባልላት ሀያሉ አሜሪካ በዚሁ ቀጠና ከኢራን ጋር ከፍተኛ ፖለቲካዊ ውጥረት ውስጥ እንደገባች ነው ታዲያ የአሜሪካ ይህንን ተጽዕኖ የምትቃወመው የመካከለኛው ምስራቋ ሀገር ኢራን በሁለት እግሯ ቆማ እንዳትሄድ ሁሌም የአሜሪካ ፍላጎት እንደሆነ ይነገራል መረጃዎች እንደሚያሳዩት ከሆነም ሁለቱ ሀገራት ከ1980 ጀምሮ ዲፕሎማሲያዊ ግንኙነታቸውን አቋርጠዋል በዚሁ ረገድ ሀገራቱ በተደጋጋሚ በሚፈጥሩት እሰጥ አገባ የጦርነት ድግስ ውስጥ ሲገቡ ይስተዋላል ከዚሁ ጋር በተያያዘ ኢራንና አሜሪካ በ2015 ደርሰውት የነበረው የኒኩሌየር ስምምነት በቀድመው የአሜሪካ ፕሬዚዳንት ዶናልድ ትራምፕ እክል ከገጠመው አንስቶ የሀገራቱ ግንኙነት ይበልጥ እየሻከረ መጥቷል ነው የሚባለው ይህ በእንዲህ እያለ ሀገራቱ የሰላም የፍቅር መድረክ በሆነው እግር ኳስ ያውም ታላቁ የዓለም እግር ኳስ ውድድር በሆነው ዓለም ዋንጫ ከ ከሺ99798 በኋላ ለሁለተኛ ጊዜ በምድብ ተጠባቂ ጨዋታ ተገናኝተዋል ሀገራቱ ያሉበት ነባራዊ ሁኔታም በሰላሙ መድረክ የሚያደርጉት ጨዋታን ከወዲው በጉጉት እንዲጠበቅ አድርጎታል የሁለቱ ጨዋታ ከመደረጉ ሁለት ቀን በፊትም የተፈጠረው ክስተት አነጋጋሪ ሆኗል አሜሪካ በማህበራዊ ሚዲያ ላይ የኔ ያልሆነ ሰንደቅ አላማን አጋርታለች ስትል ኢራን ለፊፋ ቅሬታዋን አቅርባለች የኢራን እግር ኳስ ፌዴሬሽን የዩናይትድ ስቴትስ ብሔራዊ ቡድን በማህበራዊ ድረገጾች ላይ ባሰፈረው ጽሁፍ ኢራን የእስልምና ሪፐብሊክ መሆኗን የሚ የሚያመለክተውን አርማ ከሰንደቅ አላማዬ ላይ አንስታለች ስትል ለፊፋ ቅሬተዋን አቅርባለች ዩኤስ በለተ ማክሰኞ ከኢራን ጋር ከምታደርገው የኳታሩ አለም ዋንጫ ጨዋታ በፊት በትዊተር ፌስቡክ እና ኢንስታግራም ላይ በለጠፈችው ግራፊክስ ከኢራን ሰንደቅ ዓላማ ላይ ያለህን ምልክት ማጥፋቷ ነው የተነገረው ይሁን እንጂ ዩስ የኢራን ህጋዊ ባንዲራን ላለመጠቀም የወሰንኩት በኢራን ውስጥ ለመሰረታዊ የሰብአዊ መብት መከበር የሚታገሉ ሴቶችን እንዲሁም በሀገሪቱ ውስጥ የሚደረጉ ከፍተኛ ጸረ መንግሥት ተቃውሞዎችን ለመደገፍ ነው ብላለች ሙያዊ ባልሆነ ተግባር የአሜሪካ እግር ኳስ ፌዴሬሽን የኢንስታግራም ገጽ ያለህም ምልክት ከኢራን ባንዲራ ላይ አውጥቷል ሲል የኢራን መንግስት የዜና ወኪል ኢርና ዘግቧል የኢራን እግር ኳስ ፌዴሬሽንም ለዓለም እግር ኳስ አስተዳዳሪ አካል ፊፋ ለአሜሪካ እግር ኳስ ፌዴሬሽን ከባድ ማስጠንቀቂያ እንዲሰጥ ኢሜል መላኩ ተመልክቷል የዩናይትድ ስቴትስ እግር ኳስ ቃል አቀባይ ከጊዜ በኋላ በድረገጾች ላይ ተለቀው የነበሩት ምስሎች ትክክለኛውን የኢራን ባንዲራ በመጠቀም ተተክተዋል ብለዋል ነገር ግን አሁንም የኢራን ሴቶች ተግባርን እንደግፋለን ሲሉ ተናግረዋል በኳታሮ አለም ዋንጫ ሁለቱ ሀገራት በምድብ ሁለት በአንድ ምድብ ተደልድለው ውድድራቸውን እያደረጉ ይገኛሉ ታዲያ ሀገራቱ ካላቸው ፖለቲካዊ ሰጥ አገባ አንጻር ከእግር ኳስ በላይም ትርጉም በተሰ ሰጠው ግጥሚያ የሚያደርጉት ፊልሚያ ከወዲሁ በአለም ህዝብ በጉጉት እየተጠበቀ ነው ሁለቱ ሀገራት ከዚህ በፊት ለሁለት ጊዜያቶች ያክል በኢንተርናሽናል ጨዋታዎች እንደተገናኙ መረጃዎች ያሳያሉ የመጀመሪያው ግንኙነታቸው በ998 የፈረንሳዩ አለም ዋንጫ ነው በዚህ ጨዋታም ኢራን ሁለት ለአንድ አሜሪካን ማሸነፏ ይታወሳል። ድሉም በፊፋ የዓለም ዋንጫ ታሪክ ለኢራን የመጀመሪያው እንደሆነም አይዘነጋም ከዚያ መልስ ሁለቱ ሀገራት እንደ ፈረንጆቹ የዘመ መንቀመር በ2000 በወዳጅነት ጨዋታ ተገናኝተው አንዳቻ መለያየታቸው ይታወቃል በኳታሮ አለም ዋንጫ ታዲያ ከፍተኛ ትኩረት በተሰጠው መርሃ ግብር በታሪካቸው ለሶስተኛ ጊዜ በአለም ዋንጫው መድረክ ደግሞ ለሁለተኛ ጊዜ ይገናኛሉ በአለም ዋንጫው በምድብ ሁለት አሜሪካ በመጀመሪያው ጨዋታዋ ከዌልስ ጋር አቻ ስትለያይ በአንጻሩ ኢራን በእንግሊዝ ስድስት ለሁለት መሸነፏ አይዘነጋም በሁለተኛው ዙር ጨዋታ አሜሪካ ከእንግሊዝ ጋር በተመሳሳይ የአንዳቻ ውጤትን አስ መዝግባለች በአንጻሩ ኢራን ለመጀመሪያ ጊዜ የአውሮፓ ሀገርን ባሸነፈችበት ጨዋታ ዌልስን ሁለት ለዜሮ ረታለች በዚህም ኢራን ከሁለት ጨዋታ 3 ነጥብ እንዲሁም አሜሪካ ደግሞ ሁለት ነጥብ ይዘው ትልቅ ፍጥጫ የሚታይበት ጨዋታን በለተ ማክሰኞ ዳር 2215 ዓ.ም ምሽት 4 ሰዓት ላይ ከ44,000 በላይ ተመልካቾች የመያዝ አቅም ባለው አልቱማማ ስታዲየም የሚያደርጉ ይሆናል ተመልካቾቻችን አሁን ደግሞ ከፖሊስ የመርመራ መዝገብና ከችሎት ያገኘናቸውን የክስ መዝገቦች የምን የመረጃ ሰዓት ላይ ደርሰናል በድሬዳ ዩኒቨርስቲ ከተማሪዎች ምግብ ላይ የቀሸቡና ሀሰተኛ የሂሳብ ሰነድ በማቅረብ ያጭበረበሩ የተማሪዎች የምግብ ቤት ኃላፊና የሉካንዳ አቅራቢው ግለሰቦች ክስ ተመሰረተባቸው ዝርዝሩን የምስራች አጥናት እንደሚከተሉ ታቀርበዋለች በድሬዳዋ ዩኒቨርሲቲ የተማሪዎች ምግብ ቤት ኃላፊ የሆነው አንደኛ ተከሳሽ መልስ መኮንን እና ሁለተኛ ተከሳሽ አባይነሸቴ ለተማሪዎች ምግብ የሚውል የተፈጨ ስጋ የሚያቀርበው ድርጅት ህጋዊ ወኪል ሆኖ እየሰራ ባለበት በተለያዩ ጊዜያት በኮሚቴ አባላት የተፈረሙትን ሰነዶች አሀዝ በመቀየር ባላስረከቡት የስጋ መጠን እንደተረከቡ የሚያሳይ ሀሰተኛ ሰነዶች በመጠቀም ያልተገባ ጥቅም አግኝተዋል በሚል ነው አቃቢ ህግ ክስ የመሰረተባቸው የአቃቢ ህግ ክስ እንደሚያሳየው ተከሳሾቹ ዩኒቨርስቲ ተማሪዎችን ምግብ ቤት ኃላፊ ና ሁለተኛ ተከሳሽ ለምለም አደር አተካሉ ካንዳ የተባለ ድርጅት አንድ ኪሎ ግራም የተፈጨ ስጋ በ263 ብር ለማቅረብ የካቲት 17 ቀን 2013 ዓ ም በተፈጸመ ውል የድርጅቱ ህጋዊ ወኪል ሆኖ እየሰራ ያለ በዩኒቨርሲቲ አሰራር ስርዓት የስጋ አቅራቢው ለተማሪዎች የሚውል የተፈጨ ስጋ አቅርቦት ስምምነት ተፈጽሞ ነበር ተማሪዎች ምግብ ቤት ኃላፊ አንደኛ ተከሳሽን ጨምሮ የሂሳብ ክፍል ተወካይ የግዥና ንብረት ተወካይ ከተማሪዎች ህብረት በተወከሉ የኮሚቴ አባላት ና አቅርቦቱን የሚረከቡ የግምጃ ቤት ተወካይ በተገኙበት አቅርቦቱ ተመዝግቦ ገቢ ስለመደረጉ ማረጋገጥ በውል ስምምነቱ ላይ የተቀመጠ ዝርዝር ነበር በሶስት ቅጂ በተዘጋጀው የእቃ ማስረከቢያ ቅጽ ላይ የእለቱን አቅርቦት መጠን በማስፈር ሁሉም የኮሚቴ አባላት ተፈራርመው ያዘጋጁትን ቅጽ አንዱን ላቀረበው የስጋ መጠን የሂሳብ መጠየቂያ እንዲያገለግለው ለአቅራቢው በመስጠት ቀሪውን በዩኒቨርሲቲው ለሚመለከተው አካል ማቅረብ ሲገባው አንደኛ ተከሳሽ ዩኒቨርሲቲ የጣለበትን እምነትና አደራ ወደ ጎን እንዲሁም ከዩኒቨርሲቲ የእለት ምግባቸውን የሚያገኙትን ተማሪዎች አብይ ሀላፊነቱን በመተው ከሁለተኛ ተከሳሽ ጋር በመመሳጠር የተለያዩ ጊዜያት በኮሚቴ አባላት የተፈረሙትን ሰነዶች አዝ በመቀየር ለዩኒቨርሲቲው ላስረከቡት የ1173 ግራም የስጋ አቅርቦት የስጋ መጠን እንደተረከቡ የሚያሳይ ሀሰተኛ ሰነዶችን አዘጋጅቶ በመጠቀም የ38499 ብር ያልተገባ ጥቅም ያገኘና 8 ግራም ስጋ ቅርቦት ለግላቸው በመዋል 4150 ብር ለማግኘት በመሞከራቸው በ1996 ዓመ ምት የወጣውን የኢፊትሪ የወንጀል ህግ ቁጥር 3241 ሀ መሰረት በ207 ዓ ም የወጣውን የሙስና ወንጀል አዋጅ ቁጥር 881 ህዝባር 07 አንቀጽ 44 ላይ የተመለከተውን የወንጀል ህግ በመተላለፍ በዋና ወንጀል አድራጊነት ልዩ ተከፋይ መሆን ከባድ የማታለል የሙስና ወንጀል ፈጽመዋል በሚል በፍትህ ሚኒስትር ሬዶ ቅርንጫፍ ጽፈት ቤት አቃቢ ህግ ክስ መስርቶባቸዋል የአቃቢ ህግ ክስ የቀረበበት በድሬዳዋ የሚገኘው የፌዴራል ከፍተኛ ፍርድ ቤት አራተኛ የወንጀል ችሎት ሲሆን ክሱ ለተከሳሾቹ በችሎት እንዲደርሳቸው ተደርጎ ከጠበቆቻቸው ጋር ተማክረው እንዲቀርቡ ለህዳር 20 ቀን 2015 ዓ ቀጠሮ ተይዟል ተመልካቾቻችን አዲስ አበባ ከሚገኘው የኢሳት ዋናው ስዲዮ ለሰአቱ የያዝናቸው ዜናዎች እነዚህ ነበሩ ከዜናዎቹ ጋር ቅድስ አሰፋና በምልክት ቋንቋ ደግሞ ዳዊት ጎሳ ያብርናቸው ቆይታ አድርገናል ጤና ስጥልጥ